ሰላም ጤና ስጥልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በመጀመሪያ ደረጃ እንደዚህ ተኝቼ እንድነቃ ላደረገኝ አምላክ ክብርን ሁሉ እሱ ይውሰድ፣ ለዘላለም ይባረክ። ምክንያቱም ይህን ቀን የማያዩ ብዙዎች ስላሉ፣ ዛሬን ያላዩ ብዙ አሉ። ተኝተው ያልነቁ ብዙ አሉ። እኛ ተኝተን በነቃን ጊዜ እግዚአብሔርን ማመስገን አለብን፣ እንድንነቃ ስላደረገን ማለት ነው። እግዚአብሔር መልካም ነው። እሱ እንደ ሰው አይደለም፣ ወረት አያውቅም፣ ጊዜያዊ አይደለም። ፍቅሩ ለዘላለም ነው። እግዚአብሔር ይመስገን። ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን ማለት ነው። እንግዲህ አይኔን ብልጭ አድርጌ ንቅት ስል እንደዚህ በቃ ፍክት እንድላደረገኝ አምላክ ክብሩን ሁሉ ይውሰድ። ጸጉሬን እንግዲህ ዩት ወጣ ገባ ነው፣ ወጣ ገባ ነው። ግን አይ ፊል ሀፒ በራሴ ቢኮዝ እግዚአብሔር ውብ አድርጎ የፈጠረኝ የእሱ ድንቅ ስራ ነኝና እግዚአብሔር ይመስገን። አም ፕራውድ ፎር ማይሰልፍ። ራስን አምኖ መቀበል ግድ ነው። ባላችሁ ነገር ማመስገን ግድ ነው። ከሌላችሁ የላችሁ፣ ኬትም አታመጡ፣ ኬትም አታመጡ። ገብቶቿል። እግር የለ ጫማ የለኝም ብለህ አታማር፣ እግር የሌለው አለና የቱ ዊች ሚንስ ጸጉር የለኝም ብዬ አላማርርም። ውስጡ የተመለጠ ብዙ አለና እንደዛ ነው። እውነቴን ነው የምላችሁ። ደህና ናችሁልኝ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ይኸው ዛሬ በምስጋና መቅቻለሁ። ያው እንግዲህ ግድም ብዬ ተኝቼ ተነስቻለሁ ማለት ነው። እንግዲህ ውሎዬን እሱ እንዲያሳምርልኝ ጠይቅ ያለው ማለት ነው። አይ ፊል ሀፒ። እንዲህ ስል አንዳንዶቻችሁ አትሞላቀቅኝ ምናምን ትሉኛላችሁ፣ ግን እኔ መሞላቀቅ ምን እንደሆነ አላውቅም። መሞላቀቅ ምን ዳቦ በስኳር ስበላ ያደኩ ልጅ ስለሆንኩ መሞላቀቅ ምን እንደሆነ እኔ አላውቅም፣ አይቼም ሰምቼም አላውቅም። የተሞላቀቀ ሰው እንኳን አይቻለው ባይ በጣም ነው ደስ የሚለኝ። እውነት ብላችሁ እኔ ሞልቀቅ አይደለውም፣ ኩሩ ኢትዮጵያዊ ነኝ፣ ኩሩ ድሃ ነኝ። ድሃ ደግሞ አይደለውም፣ የልብ ሀብታም ነኝ፣ የሁሉ ነገር ሀብታም ነኝ፣ የጤና ሀብታም ነኝ፣ የልጅ ሀብታም ነኝ። ብዙ ነገር አለ እግዚአብሔር የሰጠ። አይ አም ሀፒ በሁሉም ነገር፣ ሁልጊዜ በሆነው ባልሆነው ነገር አናማርር። ተመስገን ጌታ ሆይ፣ ካጣሁት የሰጠኸኝ ይበልጣልና፣ አንተ ትልቅ ነህና፣ በሰው ዘንድ ተረስቼ አንተ አስታውሰኸኛልና። አንተ ብቻህን ጌታ ነህ በሉት። እግዚአብሔር ስለማይረሳ ካላችሁበት ጉድጓድ ጎትቶ የሚያወጣ አምላክ ስለሆነ፣ በሰው ዘንድ ብትጠሉ፣ ብትረሱ፣ ብትናቁ ደስ ይበላችሁ ይላል እግዚአብሔር ቃልም። ሰው ሲተቻችሁ፣ ሲስቅባችሁ ተደሰቱ። ዛሬ የሳቁት ነገ ስለሚያለቅሱ፣ ስለዚህ አም ሀፒ በሁሉም ነገር። ዩቱብ እገባለሁ፣ እሰራለሁ፣ እገባለሁ። ናፍቃችሁኛል። ደግሞ የእውነቴን ነው፣ ናፍቃችሁኛል። በጣም ነው የናፈቃችሁ።
እውነቴን ነው። ደግሞ አንድ ህልም አየሁ። ምን አየሁ ብትሉኝ፣ በጣም ነው የምትስቁት። ይህን ህልም ብትፈቱልኝ ደስ ይለኛል፣ ምክንያቱም እውነትም ላይመስላችሁ ይችላል። እንግዲህ እኔ አየሁ። እውነቴን ነው፣ እውነቴን ነው የምላችሁ። ያው እኔ ምኔን የምታውቁኝ ሰዎች ታውቁኛላችሁ እውነቷ እንደምነግራችሁ። እና ምንዳየው ልንገራችሁ፣ እናቴ በህይወት የለችም ታውቃላችሁ። እናቴ በህይወት የለችም ታውቃላችሁ። እና በህልሜ አየኋትኝ እናቴ። የሆነ በዓል ይመስለኛል ምግብ ተሰርቶ ምናምን ምናምን። እና እንግድ በእንግድነት ማን ቢመጣ ጥሩ ነው? አብይ አብይ። እውነቴን ነው፣ እውነቴን ነው። የኢትዮጵያ ምንድን ነው የሚባለው? አብይ አብይ መሐመድ እኛ ቤት መጥቶ እናቴ ጋ ቁጭ ብሎ በዓልን አብሮ ሲያክብር አየሁ። ይሄ ቀልድ አይደለም፣ ቁም ነገር ነው። እና እንግዲህ እንደኔ ከሆናችሁ ምናልባት አብይን በልማችሁ አይታችሁት ከሆነ ነገር እኔ በእውነቻችሁ አላቅም፣ ግን በህልሜ አብይ ሱፉን ለብሰው ቤት መጥቶ እናቴ ቤት በዓልን እዛ ሲያክብር አየሁኝ። ምንድን ነው ፍቱልኝ። የእውነቴን ነው የምላችሁ፣ ክርስቶስ ምስክሬ ነው። ገርሞኛል። በጣም በጣም ነው የገረመኝ። በጣም ማለት ነው። እና ምን ማለት ነው ይሄ ህልም? በቃችሁ የምታውቁ ካላችሁ ፍቱልኝ። ተገርም ያለው ተደንቅ ያለው። እስኪ በህልማችሁ የኢትዮጵያን መንግስት አይታችሁታ? እንደኔ ያያችሁት ካላችሁ ከስር ኮሜንት አስቀምጡልኝ። ቅዠትም ነው ግን እኔ ግን ምንድን ነው ካልጠፋ ሰው አሁን ካልጠፋ ሰው ማለት ምን ምንድን ነው አሁን? ምንድ ህልም ነው ምንድን ነው? እስኪ ይህ ብቻ ነገሩኝ ቤተሰቦቼ። በጣም የእውነቴን ነው የምላችሁ፣ በጣም ብትነግሩኝ ደስ ይለኛል። አመሰግናለሁ። ባይ